ሰላም ጤና ይስጥልኝ ከምንጊዜ ሚዲያ የጥቅምት 14 2017 የሰዓቱን መረጃዎች ይዘናል ፕሮፌሰር መስፍን ከታጣቂ ኃይሎች ጋር በውጭ ሀገራት ለመገናኘት ሀሳብ አቅርበናል አሉ በኮንሶ ዞን በተፈጸመ ጥቃት የሰዎች ህይወት ማለፉ ተነገረ የተፈጠረውን የህግ ክፍተት የሚያጣራ የብፁዋን አባቶች ልውቅ ተሰየመ በፀጥታ ችግር ምክንያት ደም ማድረስ አልቻልኩም ሲል የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት አስታወቀ በደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ዙሪያ ወረዳ ውስጥ በምትገኘው ሰገን ከተማ ጥቅምት 12-2017 ዓ.ም. አመሻሽ ላይ ከጉማኤዴ አካባቢ በመጡ ታጣቂዎች ተፈጽሟል በተባለ ጥቃት የሁለት ሰላማዊ ሰዎች ህይወት ሲያልፍ ሁለት ሰዎች መቁሰላቸው ተገልጿል ለደህንነታቸው ሲሉ ስማቸው እንዳይገለጽ የፈለጉ የአካባቢው ነዋሪ ገለጹልኝ ብሎ አዲስ ስታንዳርድ እንደዘገበው ጥቃቱ የተፈጸመው ጥቅምት 12 ከምሽቱ 12 ከ40 ሲሆን ከጉማይዲ አካባቢ በመጡ ታጣቂዎች መሆኑን አስተያየት ሰጪ ተናግረዋል በጥቃቱ ህይወታቸውን ያጡት በሽፍርና የሚተዳደሩ ትሸቱ ጀማል ና ማዳቻው ዴሳ የተባሉ የሰገን ከተማ ነዋሪዎች መሆናቸው ተጠቁሟል ጉዳት የደረሰባቸው ግለሰቦች ደግሞ በፍቃዱ ማስረሻ ና አቶ ሀብታሙ ገነነ የተሰኙ ሲሆኑ አቶ ሀብታሙ ጭንቅላታቸው ላይ ጉዳት ሲደርስባቸው አቶ በፍቃዱ ደግሞ እግራቸው ላይ ጉዳት ደርሶባቸዋል ተብሏል ሌላኛው ስማቸው እንዳይጠቀስ የፈለጉ ግለሰብ በበኩላቸው በጥቃቱ የሞትና የአካል ጉዳት መድረሱን ገልጸው በፍቃዱ ማስረሻ እና አቶ ሀብታሙ ገነነ የተባሉት ግለሰቦች በደቡብ ክልል ሶዶ ከተማ ህክምና እየተደረገላቸው እንደሚገኝ ያረጋግጠዋል ድንበር ዘለል ጥቃቶች ከጊዜ ወደ ጊዜ እየጨመሩ መጥተዋል ያሉት ነዋሪው አክለውም በሰገን ዙሪያ የቀጠለው አለመረጋጋት የፀጥታ የጸጥታ ችግር አርሶ አደሩ መሬቱን በአግባቡ እንዳያርስ እንቅፋት እንደሆነበት ጠቁመዋል የሀገራዊ ምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍናራያ ኮሚሽኑ የውይይት ፅንሰ ሀሳብን የመረዳት ለመረዳት የሚያስችሉ የአደረጃጀትና ስትራቴጂካዊ ጉዳዮችን የሚዳስሱ ሰነዶችን ማዘጋጀቱን የማቀርብላችሁን ዘገባ ላጠናከረው ለአላይን አማርኛ ተናገሩ ፕሮፌሰር መስፍን በዋናነት አጀንዳ ቀረጻ ውይይትና ከውይይት የሚገኙ ምክር ሀሳቦች እንዲተገበሩ ክትትል ማድረግ ላይ ትኩረት እናደርጋለን አሁን የምንገኝበት ሁኔታ በወረዳ ክልልና በፌዴራል ደረጃ አጀንዳ መሰብሰብ እና ለሀገራዊ ምክክር ጉባኤው ሰዎችን የማስመረት ስራ እየሰራን ነው ጋምቤላ ቤኒሻንጉል፣ ሀረሪ ሲዳማ አፋር አዲስ አበባ ድሬዳዋ ማዕከላዊ ኢትዮጵያ ሶማሌ ክልል የአጀንዳ ማሰባሰብ ስራዎችን ጨርሰናል ብለዋል በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልድ ኢትዮጵያውያንን ጨምሮ በቀሪ ክልሎችም ኮሚሽኑ የተሳታፊ ልየታና የአጀንዳ ማሰባሰብ ስራዎችን እያከናወነ እንደሆነ የገለጹት ዋና ኮሚሽነሩ በአማራና ትግራይ ክልል ካለው ነባራዊ ሁኔታ አንጻር በሌሎች የሀገሪቱ አካባቢዎች ልክ ስራዎችን ለመስራት መቸገሩን ተናግረዋል ፕሮፌሰር መስፍን አማራ ክልልን በተመለከተ በክልሉ አንጻራዊ ሰላም እንዲሰፍንና መንግስትና ታጣቂዎች ወደ ድርድር የሚመጡበትንና የክልሉን ነዋሪዎች ሀሳብ ለማካተት እንዲያግዝ ኢንፎርማል በሆነ መንገድ እያሳሰብን እንገኛለን ትግራይ ክልል በአመራር ደረጃ ኮሚሽኑ ስራ እንዲጀምር የፈቃደኝነት ችግር የለም ነገር ግን ክልሉ በተፈናቃዮች ጉዳይ አሁን ከሚገኝበት የፖለቲካ ሁኔታ ከሌሎች ተያያዥ ጉዳዮች ጋር በተገናኘ ጥያቄ አለው እሱን በቅርበት ለመፍታት ና በቶሎ ስራ እንድንጀምር ከክልሉ አመራሮች ጋር እየተነጋገርን ነው ብለዋል በትግራይ ክልል ተሳታፊ ልየታ ና አጀንዳ የመሰብሰብ ስራዎችን ለመስራት የጊዜዊ አስተዳደሩን ይሁንታ ነው የምንጠብቀው የሚሉት ኮሚሽነሩ እርሱን በቀሩት ወራት ለማሳካት ከአስተዳደሩ ጋር ጠንካራ ውይይቶችን እያደረግን ነው ብለዋል ፕሮፌሰር መስፍን እንዳሉት የታጠቁ ኃይሎችና ራሳቸውን ከምክክሩ ያገለሉ ፓርቲዎችን እንዲሳተፉ ለማድረግ ጥረቶች እየተደረጉ ነው የታጠቁ ኃይሎችን እስካሁን ገጽ ለገጽ ወይም በቀጥታ አግኝተን አነጋግረናቸው አናውቅም ነገር ግን መሳሪያ አስነግቦ ወደ ጫካ ያስወረዳቸውን የፍትሃዊ ተጠቃሚነትንም ሆነ ሌላ የፖለቲካ ጥያቄ አቅርበው በምክክሩ እንዲሳተፉ በተለያየ መንገድ ጥሪ ያደርገናል ለደህንነታቸው ሙሉ ዋስትና እንደምንሰጥ ከዛም አልፎ በውጭ ሀገራት ተገናኝተን ሀሳባቸውን እንዲያቀርቡ ሁኔታዎችን ለማመቻቸት ፈቃደኛ መሆናችንን ገልጸናል ብለዋል ፕሮፌሰሩ ከግጭትና ጦርነት ያተረፍነው ሞት ሰቆቃ ውድመትና የአእምሮ ስብራት ነው ሲሉ የሚገልጹት ፕሮፌሰር መስፍን እኛ የማደራደር ሃላፊነት ባይኖረንም እንኳ ለልዩነትና ከዛም አልፎ ለግጭት ምክንያት የሆኑ ጉዳዮች ግን በጠረጴዛ ላይ ሰፍረው መፍትሄ የማያገኙ ከሆነ መጨረሻቸው በጎ እንደማይሆን እናምናለን ይላሉ የፖለቲካ ፓርቲዎችን ተሳትፎ በተመለከተ ኮሚሽኑ ስራ ሲጀምር አብረውት የሚሰሩ ፓርቲዎች ሁለት ብቻ የነበሩ ሲሆን በአሁኑ ወቅት ስልሳ የሚጠጉ ፓርቲዎች ጋር አብሮ እና አንዳንዶቹም በአማካሪነት እያገለገሉ ነው ተብሏል ከዚህ ባለፈ አንዳንድ ፓርቲዎች ሁኔታዎች እና ከወቅታዊ የፖለቲካ ሁኔታ ጋር በተያያዘ የሽግግር መንግስት መቋቋም አለበት የሰላምና ጸጥታ ሁኔታው መጽናት አለበት በሚሉ በሚሉና ተያያዥ ጉዳዮች በምክክሩ አንሳተፍም የሚሉ የመውጣትና መግባት አዝማሚያ ያላቸው ፓርቲዎች እንዳሉ ዋና ኮሚሽነሩ ይገልጻሉ። ዓለም ወደ ግጭት እያደጉ በሚገኙበት በኦሮሚያ አንዳንድ አካባቢዎች እና በአማራ ክልል አሁንም ግጭቶች እየተካሄዱ በሚገኙበት ወቅት ከአለመግባባት ወደ ግጭት ያደጉ ሁኔታዎችን በምክክር መፍታት ይቻላል የሚለው እምነትም የሚለው እምነቱ አልተሸረሸረም ወይ በሚል የተጠየቁት ፕሮፌሰር መስፈናሪያ ምክክር ወደ እርቅና ሰላም የሚያደርስ መንገድ ነው በእርቅ ተስፋ ቆርጣሃል ማለት ከግጭትና ጦርነት ጋር ለመኖር ወስነሃል ማለት ነው ነገር ግን ምክክር የሁለት አካላትን ይሁንታ የሚጠይቅ ነው ይህንን ስራ ስንጀምር መቶ ዓመታት ድረስ ሄደን ለምንጋጭባቸው ችግሮች በሙሉ መፍትሄ እንሰጣለን ብለን አይደለም ነገር ግን ንትርክና ግጭትን የሚቀንስ በሂደትም ወደ መግባባት የሚወስዱ መንገዶችን መጥረግ ከቻለን ብለን ነው ስለዚህ እስካሁን ከሰራ ናቸው ስራዎች አንጻር በቀላሉ ተስፋ ምቆርጥ አይደለሁም ሲሉ መልሰዋል አላይን አማርኛ የኮሚሽኑ ጊዜ የሚራዘም ከሆነ እርስ በኃላፊነቱ ይቀጥላሉ ወይ ሲል ፕሮፌሰር መስፈንን ጠይቋል አሁን ባለው ሁኔታ የኮሚሽኑ ጊዜ እንዲራዘም አልፈልግም እንዲራዘምም አልጠየቅንም በእርግጥ የትግራይና አማራ ክልሎች ላይ ያሉ ሁኔታዎች ባይዙ ኖሮ ከዚህ ቀደም ብለንም የምንጨርስበት ሁኔታ ነበር ነገር ግን ከሎጂስቲክ እና ከሰላም ጋር የተያያዙ ሁኔታዎች ስራችንን በተገቢው ፍጥነት እንዳናከናውን እንቅፋት ሆነውብናል አሁን እየሰራን ያለ ነው በቀረን ጊዜ ስራዎችን ለማጠናቀቅ ነው እድሜውን የማራዘም የህዝብ ተወካዮች ምክር ቤት ኃላፊነት ነው እኔ በግሌ ብጠይቀኝ ግን የኮሚሽኑ እድሜ እንዲራዘም ፍላጎት የለኝም ብለዋል ምርጫ ቦርድ ያደረገው የክፍያ መሻሻያ የተጋነነ ነው ሲል የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ተቃወመ የብሔራዊ ምርጫ ቦርድ ይፋ ያደረገው የአገልግሎት ክፍያ ጭማሪ ተገቢነት እና የተጋነነ ነው ሲሉ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ ይህንን ዘገባ ለሰራው ለኢትዮኤፍኤም ተናግረዋል ሰብሳቢው ከጣቢያው ጋር በነበራቸው ቆይታ ቦርዱ ያደረገው የአገልግሎት ክፍያ ጭማሪ ሁሉንም ፓርቲ እና ቀድሞውኑ ከሚመለከታቸው አካላት ጋር ምክክር ያልተደረገበት እንደሆነ ገልጸዋል ሰብሳቢው አያይዘውም የዚህ ክፍያ ማሻሻያ አቅም የሌላቸውን የፖለቲካ ፓርቲዎችን ያላገናዘበ እና የፖለቲካ ምህዳሩ ላይም የራሱን ጠባሳ የሚያሳርፍ ነው ብለዋል ከዚህ ባለፈ ወደፊት በፓርቲ ደረጃ ለመቋቋም ያሰቡ ህዝቦችን መብት በተወሰነ መልኩ ሊገድብ እንደሚችል ገልጸው ይህ ማለት የመደራጀት መብትን በተወሰነ መልኩ የሚገድብ እንደሆነም ተናግረዋል የፖለቲካ ምህዳሩ አሁንም ሰፋ ያለ አለመሆኑን የነገሩን ዋና ሰብሳቢው ይህ ማሻሻያ ደግሞ ከዚህ በላይ የፖለቲካ ምህዳሩን እንዳያጠበው ስጋታቸውን ገልጸዋል ብሏል ጣቢያው የኢትዮጵያ ብሔራዊ ምርጫ ቦርድ ለፖለቲካ ፓርቲዎች በሚሰጣቸው ሶስት አገልግሎቶች ላይ ከጥቅምት 11 2017 ጀምሮ ጭማሪ ማድረጉን ማስታወቁ ይታወሳል በአዲሱ የክፍያ ማሻሻያ ተመን መሰረት ለጊዜ ውቅና 15 ሺህ ብር ለሙሉ ውቅና 30 ሺህ ብር ለሰነድ ማሻሻያ ደግሞ 5 ሺህ ብር እንደሚያስከፍል ቦርዱ መግለጹ ይታወቃል ቅዱስ ሲኖዶስ በጠቅላይ ቤተ እና በአዲስ አበባ ሀገረ ስብከት መካከል የተፈጠረውን የህግ ክፍተት የሚያጣራ የብዙሃን አባቶች ልዑቅ ሰየመ በሀገረ ስብከቱ መተዳደሪያ ደንብ የህግ ውስንነትና መዛባት ምክንያት ውዝግብ ውስጥ በሰነበቱት በአዲስ አበባ ሀገረ ስብከትና በጠቅላይ ክህነት መካከል የተፈጠረውን ክፍተት የሚያጣራ ሉክ በዛሬ ሁለት በቅዱስ ሲኖዶስ ተሰይሟል የመንበረ ፓትሪያርክ ጠቅላይ ጽፈት ቤት የተለያዩ ሚዲያዎችን ዘገባ መነሻ በማድረግ በሀገረ ስብከት ውስጥ ሙስናና ብልሹ አሰራር አለ እያለ ሲከስ የቆየ ሲሆን የአዲስ አበባ ሀገረ ስብከት በበኩሉ የሙስና መንስኤ የሆኑ ሀላፊዎችን ከህግ እየመደበ ያለው ጠቅላይ ጽፈት ቤቱ ስለሆነ ተጠያቂው ራሱ ጽፈት ቤቱ ነው በማለት ላለፉት ጊዜያት ከፍተኛ መካረር ና ልዩነት ውስጥ ገብተው ነበር ትናንት ከቀተር በኋላ እና ዛሬ ሙሉ ቀን የግራቀኙን ክርክር ሲያደምጥ የቆየው ቅዱስ ሲኖዶስ ጠቅላይ ቤተ ክነቱ አቋቁሚዋለው ባለው እና የአዲስ አበባ ሀገረ ስብከት አልቀበለውም ያለው ኮሚቴ በቴሌግራም እና በዋትሳፕ መገናኛ ዘዴዎች ሰብስቢያቸዋሉ ያላቸው መረጃዎች እና እንደ ማስረጃ የቀረቡ ባለቤት የሌላቸውን ክሶች ቅዱስ ሲኖዶሱ አልተቀበለውም ቅዱስ ሲኖዶስ ብዙ አቡነ ዲዮስቆሮስ ብዙ አቡነ ፊልጶስ እና ብዙ አቡነ ዲዮናሲዮስ የሚመሩት ገለልተኛ አጣሪ ኮሚቴ የሰየመ ሲሆን በነገ እነዚሁ አባቶች በሚሰጡት ጥቆማ ከሊቃውንት የሚሰየሙ አባላት እንደሚኖሩ ይጠበቃል የአዲስ አበባ ሀገረ ስብከት ላለፉት ሁለት ዓመታት ስልጣንን ጠቅልሎ ለአንድ ተቋም በሚሰጥና ጣልቃ ገብነትን በሚያባብስ እንዲሁም ብልሹ አሰራርን ለማረም በማያስችል ደንብ ሲሰራ መቆየቱን በእርካቶች ይገልጻሉ ዘገባው የተዋህዶ ሚዲያ ማዕከል ነው በተለያዩ ክልሎች እያጋጠመላለው የደም እጥረት የፀጥታ ጉዳይ ዋነኛ ምክንያት መሆኑን የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት የደም ለጋሾች ኃላፊ ሲስተር ለገስ አስታወቁ አሁን ባለው ሁኔታ ከ መቶ እስከ 350 ዩኒት የሚሰበሰብ ቢሆንም በቀን ውስጥ ከሚያስፈልገው የደም አቅርቦት አንጻር አነስተኛ እንደሆነም ነው ሀላፊዋ የተናገሩት። በተለያዩ ክልሎች በተመሳሳይ መልኩ የደም አቅርቦት እጥረት እንደሚያጋጥምና ከመንስዮቹ ውስጥ የጸጥታ ችግር ዋነኛው ሲሆን በማህበረሰብ ውስጥ ያለው የግንዛቤ ማነስ እና የኑሮ ውድነት እንዲሁም የኢኮኖሚ ለውጥ እንደ ምክንያት ይነሳል ሲሉ ሲስተርሃና ለገሰ ይህንን ዘገባ ለሰራው ለአዲስ ማለዳ ገልጸዋል ምንም እንኳን የደም ልገሳ ከአኗኗር ሁኔታ ጋር እንብዛም የሚያቆራኘው ነገር ባይኖርም በጎ ፈቃደኞች ለመለገስ በሚጠየቁበት ጊዜ በዚህ ኑሮ ውድነት ምን በልተን ነው የምንለግሰው የሚል ምክንያት በብዛት እንደሚያጋጥማቸው ጠቁመዋል በመሆኑም የማህበራዊ እና የሰው ህይወት የማዳን ኃላፊነት እንደመሆኑ መጠን ማንኛውም ሰው በፍቃደኝነት የጤና እክል ካላጋጠመው በስተቀር መለገስ እንዳለበት እና የኑሮ ውድነት ከደም ልገሳ ጋር የሚያያይዘው ነገር ሊኖረው እንደማይገባ ሀላፊው አስተዋውቀዋል በሌላ መልኩ ለደም እጥረት መንስኤ ተብሎ የሚነሳው ደም ለገበያ ይውላል የሚል ሀሳብ እንዳለ ና እንደ ምክንያት ሊጠቀስ ይችላል ስትል አዲስ ማለዳ ጠይቃለች ደም ያለምንም ክፍያ ከበጎ ፈቃደኞች የሚሰበሰብ እና በነጻ ለጤና ተቋማት የሚከፋፈል እንደሆነ ለተሰበሰበው ደም ምንም አይነት ክፍያ መጠየቅ ከህግ ሆነ ድርጊት መሆኑንና ለደም እጥረት እንደ መንስኤ ሊነሳ እንደማይገባ የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት የደም ለጋሾች አላፊ ሲስተራና አመልክተዋል በተጨማሪም ለአገልግሎቱ አሊያም አገልግሎት ላገኙበት ጓንትና መርፌ ክፍያ ሊፈጸም እንደሚችል ነገር ግን ለደም ተብሎ ምንም አይነት ክፍያ እና ደም አይሸጥም አይለወጥም ሲሉ አሳስበዋል ለሰዓቱ ያዝናቸው መረጃዎች ይህንን ይመስሉ ነበር ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም አሉ